እንደ ክልል ከ114 ሺህ ሄክታር በላይ ነው እየለማ ያለው። ከዚህ ውስጥ ደግሞ 24 ሺህ ሄክታር በላይ ደግሞ አሁን በመጀመሪያ ዙር በስንዴ እንዲሸፈን ነው ስራዎች እየተሰሩ ያሉት። በተለይ ይሄ አዲስ ፕሮግራም በቅርብ ጊዜ የተጀመረ ፕሮግራም ይሄ ቆላማ አካባቢ ስንዴ ልማት ፕሮግራም እና ዛሬ ደግሞ በዚህ ደረጃ ስንጀምር ደግሞ እንደ ሀገር ክቡር ጠቅላይ ሚኒስትሩ በተገኙበት፣ ከፍተኛ የፌዴራል መንግስት የስራ ኃላፊዎች በተገኙበት፣ ያው አርብቶ አደር ብቻ ሳይሆን ከፊል አርብቶ አደርም የሽግግር የተለያዩ አማራጮች ዋናው ኑሮውን ትናንት በአርብቶ አደርነት ብቻ ሲታሰብ የነበረው አርብቶ አደር ያው አሁን እንደሚታዩት በተለያዩ አካባቢዎች ላይ ቆላ ስንዴም በአታክልትና ፍራፍሬም በግሪን ሌጋሲም በሌማት ፕሮግራሞቹም ሁሉንም አቀፍ የሆነ ፕሮግራሞች ሲሰሩ ያለበት ሁኔታ ነው ያለው። ይህ ደግሞ ዛሬ ያስጀመርን ያለ ነው ፕሮግራም ደግሞ ያው እንደ ሀገር ሞዴል ይሆናል ብለን ነው የምናስበው። ምክንያቱም አካባቢ ያው አዋሽ ውስጥ ተፋሰስ ውስጥ ነው ያለ ነው። ይህ ደግሞ ለእኛ በጣም ምቹ አካባቢ ነው። ትናንት በዚህ አካባቢ በብዛት የሚታወቀው በቆሎ፣ ጤፍ ብቻ ነበር። በአሁኑ ሰዓት ደግሞ ደግነቱ የአፈር መሬት ሁሉንም ይቀበላል። በዚህ በቅርብ ርቀት ላይ ጤፍ ሁሉ እየተመረተ ነው ያለው። ትናንት በብዛት ልምዶ ያልነበረው አትክልትና ፍራፍሬ ልማት አካባቢ ላይ ትልቅ ስራ ነው እየተሰራ ያለው። በቅርብ አካባቢ ላይ ደግሞ የተለያዩ ቦታዎች ላይ እንደዚሁ ማንጎ ልማት ስራዎች፣ የተለያዩ አትክልት ፍራፍሬ የሚሆኑ ስራዎች እየተሰሩ ነው ያሉት። በማዕድን ልማትም እየተሰሩ ያሉ ስራዎች አሉ። በተጨማሪ የምናየው ፔንቶናይት አፈር ኢትዮጵያ ውስጥ ብቸኛው ይሆናል ብለን ነው የምናስበው። ሚሊዮኖች በሚሊዮን ዶላር የውጭ ምንዛሪ ማዳን የሚችል ማለት ነው። በጣም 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 የጥሬ ሀብቶ ራሱ እዛው በአቅራቢያው ነው የሚገኘው። ለመቶዎች አመታት አገልግሎት ሊሰጥ የሚችል ጥሬ ሀብቶ እዛ በጎኑ ነው ያለው እና ይህንን በአሁኑ ሰዓት ያ ፋብሪካ በአሁኑ ሰዓት ኤክስፖርት ለማድረግ ከውጭ ሀገራት ባለ ሀብቶች ጋር ውድ እስከ መፈራረም ደረጃ የደረሱበት ሁኔታ ነው ያለው። አሁን ለሀገር ውስጥ ነው እያቀረበ ያለው። ሌሎችም ይሄ ብቻም አይደለም፣ ሌሎችም በምስራቅ አፍሪካም ብቸኛ የሆናል። ስዊድን ብሮሚን ካምፓኒም አፍዴራ ላይ አለ። ኤክስፖርት ብቻ የሚያደርግ ማለት በፈሳሽም በጠጠር መልክ ኤክስፖርት የሚያደርጋለ ከጨው ፋብሪካ ካሉት የተገነቡ ካሉት ከጨው ፋብሪካዎች ውጭ ማለት በኬሚካል ብቻ ማለት ገበታ ላይ ትውልድ እንደ ሀገር ትልቅ ፕሮጀክት ነው፣ ታሪካዊ ፕሮጀክት ነው። የገበታ ላይ ትውልድ ፕሮጀክት የሚሰራበት አካባቢ ትልቅ ፖቴንሻል ያለበት አካባቢ ነው። ባለፈው ይሄ ሁለተኛ ዙር ግሪን ሌጋሲም ያስጀመርንበት አካባቢ ጎን ለጎን ነው። በተለይ ደግሞ ለአዋሽ አካባቢ ቅርብ ስለሆነ ለአዋሽ ብሔራዊ ፓርክም ጎን ነው ያለው፣ ለአዋሽ ፏፏቴም ቅርቡ ነው። በዚህ ደረጃ ትልቅ አጋጣሚ ነው። በተለይ ክልሉን ለማስተዋል ይህንን በደንብ ይህ ፕሮጀክት ኢትዮጵያ ውስጥ እንደዚህ አይነት ፕሮጀክት አልቦ የሚያስብል ደረጃ ነው እና ኢትዮጵያን ብቻ አይደለም የውጭ የሀገር መሪዎች፣ ዓለም አቀፍ ማልቲናሽናል ካምፓኒ ደረጃ የሚታወቁ ባለ ሀብቶች እና ይህ ዋናው እንደ ሀገር አቅም አለን፣ ሀብት አለን። ሀብትን ወደ ዳቦ መቀየር ሀብት ትራንስፎርም ካላደረግ ድንጋይ ማለት ነው። ስለዚህ ሀብቱን ወደ ዳቦ የመቀየር ነው።